ይስጥልኝ። ክቡር ጠቅላይ ሚኒስትር መለስ ዜናዊ፣ በቅድሚያ ፈቃደኛ ሆነው ይህን የቃለ ምልልስ ስለተባበሩኝ ከልብ አመሰግናለሁ። ወደ ውይይታችን ከማምራታችን በፊት የድምፅ መሳሪያዎችን እንሞክራለን። በእኔ በኩል ማይክ 1 2 3 1 2 3 ይሰማል። ካሜራማን ይሰማል? አመሰግናለሁ። አሁን ደግሞ በርሰው በኩል መላ የሰውነት አካላቶት መስራታቸውን እንሞክራለን። በዚህ መሰረት እስቲ ጆን በማጠፍና በመዝርጋት መስራታቸውን ይሞክሩልኝ 3 ጊዜ። አመሰግናለሁ። አሁን ደግሞ ምላሶትን ወደ ውጭ ወደ ውስጥ በማውጣት ይሞክሩልኛል 3 ጊዜ ምላሶትን ወደ ውስጥ ወደ ውጭ። አሁን ደግሞ አፍንጫዎትን በጆ የነኩ ቦታው ላይ በትክክል መኖሩን የነኩ ያሳዩኛል 3 ጊዜ አፍንጫዎትን በመንካት። እስቲ የተራረፈ ምግብ ጥርሶት እስካለ ደግሞ ይዩልኝ። አመሰግናለሁ። እስቲ ድምጾን ይፈትሹት። አንዴ ድገሙት። አመሰግናለሁ። እስቲ አንዴ መነጽሮን ያውልቁልኝ። መነጽሮን ያድርጉ። በጣም አመሰግናለሁ። የመጀመሪያው ጥያቄ ከቀድሞው መሪ ከኮሎኔል መንግስቱ ኃይለ ማርያም ጋር ሁኔታዎችን ባመቻች በርሶ በኩል ተገናኝቶ ለመነጋገር ይቻላል ወይ? እንዴት ይመጣ ይችላል? አይሆን። እሺ። ብዙ ሰው በእናቶ ኤርትራዊ ስለሆኑ ለኤርትራ ያገዛሉ፣ ለኤርትራ ያደላሉ እያለ ያማል ይተቻል። እርሶን ኢትዮጵያዊ ናቸው ብሎ በእርግጠኝነት መውሰድ ይቻላል? እርግጠኛ መሆን አይቻልም። እርግጠኛው ምንድ አይቻልም። በፍጹም። ሌላው ለተጠየቁት ጥያቄ ቀጥተኛ መልስ ከመመለስ ይልቅ በተዘዋዋሪ ይሄዳሉ፣ ወይም ደግሞ ጥያቄውን በቀጥታ መለስ ይችሉ ዙሪያውን ነው የሚዞሩት የሚል ትችት አለ። እስቲ እኔ ቀጥተኛ ጥያቄ ልጠይቀውትና ቀጥተኛ መልስ ይመልሱልኝ። ከኢትዮጵያና ከኤርትራ በኢኮኖሚ ማንኛቸው እየተሻሉ ናቸው? ሁላችንም እንደምናውቀው ኮሪያ ከሱዳን የተሻለ ደረጃ ላይ ነች ያለችው። የለም የለም የለም። አቶ መለስ፣ የእኔ ጥያቄ ቀጥታ ነው፣ ቀጥታ ይመልሱልኝ። የእኔ ጥያቄ ከኤርትራና ከኢትዮጵያ በኢኮኖሚ ማንኛቸው እያደጉ ናቸው? ቀጥታ ነው ጥያቄ፣ ቀጥታ ይመልሱልኝ። ጋና ከታይዋን የተሻለ ደረጃ ላይ ነበረች በእድገት። ለጥያቄ በቂ መልስ እየሰጡኝ አይመስለኝም። ወደ ሌላው ጥያቄ አልፋለሁ። በልጅነቶ ምን አይነት ሰው ነበሩ? ረጋ ያሉ፣ እየሰከኑ፣ እንደው እንዴት አይነት ነበሩ? ፈጣን፣ በጣም ፈጣን። ታዲያ ከሰፈር ልጆች ጋር ሲውሉ በምን ይዝናኑ ነበር? በማጋጨት። እሺ። ከኢትዮጵያ የህብረተሰብ ክፍል ውስጥ የሚወዱት የትኛውን የህብረተሰብ ክፍል ነው? የመጀመሪያው በመጀመሪያ የሚሰለፈው አርሶ አደሩ ነው። አርሶ አደሩ ከሆነ ታዲያ ለዚህ ለሚወዱት አርሶ አደር ምን ሊያደርጉ እንዳሰቡ፣ ለሀገሩ ምን ለማድረግ ሀሳብ እንዳለዎት እስቲ ባጭሩ ይግለጹልኝ። With the right policy, with the right commitment, again with the same passion and commitment, መስራት ነው። I prefer to be passionate about everything that I do. ጠቅላይ ሚኒስትር መለስ፣ የሚወዱት አርሶ አደሩን ከሆነ አርሶ አደሩ ደግሞ የሚገባው ብሔራዊ ቋንቋ ያለው ለምን በእንግሊዝኛ መናገር አስፈልገዎት? የምሁር ቫልዩ እሱ ይመስለኛል። ሌላው ጠቅላይ ሚኒስትር መለስ፣ ፓርቲያችሁ ህወሓት ለሁለት ሲከፈል አደጋ ይገጥመኛል፣ ስልጣኔ ላጣ ይችል ይሆናል ብለው ተጠራጥረው ያውቃሉ? ተጠራጥሬ ነበር። ኦ እሺ። ድርጅቱ ለሁለት ከተከፈለ በኋላ መንግስቱ አሁን እንዴት ነው? ለፍስፍስ አመራር ነው። ጠቅላይ ሚኒስትር መለስ፣ ከኤርትራ ጋር የነበራችሁን ግንኙነት እንዴት ይገልጹታል? እንደዚህ እንደ ጠጉርና ማበጠሪያ በጣም ኢንተርፔኔትሬት ያደረገ። ታዲያ ለምን አትታረቁም? ትላንትና እንደዚህ ብዬ በስንት ሞራልና እንትን ተነቃንቄ ሳበቃ ውጤቱ ይሄ ነው የሆነው። ሌላስ ብሞክር ያው ነው፣ ዋጋ የለውም ይሄ ነገር። እንደው ጠቅላይ ሚኒስትር መለስ፣ የኤርትራ ጉዳይ ከተነሳ ብዙ ኢትዮጵያዊ እርስዎን ተሳስተዋል ብሎ የሚያነሳው ነገር አለ። የት ላይ ነው የተሳሳትኩት? እንግዲህ ስህተቱ የኢትዮጵያ መሪ ሆነው ለኤርትራ ነጻነት ወይም ለኤርትራ መገንጠል ከፍተኛ ድጋፍ ሰጥተዋል፣ እውቅናንም ሰጥተዋል ይለውታል። በተጨማሪ ደግሞ አሁን በቅርቡ
بعد من لإرترا لمستد تسمام طوال ودفيت ليلة مريت ويم ليلة أجر عندما يسطو من مرقاقج أي سطونال مرقاقج أسرتفكيت من المستد تنجل ينلم هزبو ليلة مريت عندما يسطو واستنى يستوين بيل ملسوت من دنو ملسل لنجم واستنى كمستد تنصر مش ليلة كبوليت كاوت عالت إياكينو بزو سو ከኮሎኔል መንግስቱም ጋር በማወዳደር እንደሆነ አላውቅም እርሶን ቆንጆ ናቸው ይላል እንዴት ያውታል ዶሮን ሲያታልሏት ዶሮን ነገር ጣሏት የሚባል ነገር አለ ጠቅላይ ሚኒስትር መለስ ከሚስቶ ጋር ያለውት ግንኙነት እንዴት ነው የትኛው ሚስት ነች አይ እቤት ያሉትን ማለት ነው እንደ አድረስና ቢለያዩ የሚስቶ መብት ምን ድረስ ነው ስትፈታ ሺ ጎዝ ዊዝ ሄር ሃፍ ኦ አሁን እንደሚለው እንግዲህ ሚስቶ ቢፈቱ كل بكل مولو نبرت مكافل يشلالو مالتنا هتيوام مملكاكتوا نبرونا يهن ديماند متارق عدلج اندو عدسابا كمتو كمنم ماينة سيدكار منم ماينة قرنينات يلوتم بيانن منكاكات عاسفل لغم اي قبا للاو تقرأي مصر ملس براها يلا چوه بمچوتن دال نورا چون ناو قالن اهنگن بلتر سلطانون كازا چوه بتلاي مرسون بمرنت كتكمتو بحالا للاو كرتو بديزاينر يتسرى لبسنو ملبسو تبالا لهي ونات نوي I don't worry it in this man that's a fat I'll come for that matter that's how much in Gaza hat like basku ye democracy andu Gaza ta mannim sow ye masalon emnet ye marramed na ye mennager no tadia ahun እናንተ እንደምትሉ ዲሞክራሲን እየገነባን ነው ካላችሁ እኔ አገሬ ገብቼ እንደፈለኩ መናገር እንደፈለኩ ስለርሶ መናገር ይችላል እኔን ግን የኔን ሐሳብ ግን አትንካ ሌላው ጠቅላይ ሚኒስትር መለስ ድሮ የኮሙኒስት አራማጅ ነበሩ አሁን የነጻ ገበያ አራማጅ ነዋል አሁን ሌላ ስራ ቢመጣ እንደገና ይገለበጣሉ አልባት ይገለበጥ ይሆናል በግሌ ግን በግሌ ይገለበጥም ነው ጥላ ያመጣ ይችላል በግሌ የሚያስደስተኝ ብለው የሚመለከቱት ቪዲዮ ፊልም ወይም ሌላ ነገር አለ ምንድነው በግሎ የሚያስደስተው ስለቱት ሲና ሁቱ እንደው እንደ አንድ አፍሪካዊ መሪ ከስልጣን ቢወርዱ ወይም በቅርቡ እንዳየ ነው በሀገራችን እንደ ኮሎኔል መንግስቱ ከስልጣን ቢወርዱ ወደ የትኛው ሀገር ለመሄድ ነው የሚያስቡት ወደ ምስራቅ እስያ ነው መሄድ የሚቻለው የቅርቡ ልምድ ለኢትዮጵያ ይጥቅማታል ብለው እንደ ሞዴል የሚቆጥሩት ሀገር የትኛው በተወሰኑ ታሪካዊ አጋጣሚዎች ሩዋንዳ ካንዴ ሞለቴ ሄጃለሁ እዛ ያሉ ሰዎች ወዳጆቻችን ናቸው እስኪ አጫጭር ጥያቄ ልጠይቀውና አጫጭር መልስ ይስጡኝ አቶ ሰያ አብርሃ አንድ ጊዜ አፈንግጧል ከዛ ሲፈልግ ገደል ይገባ በግሉት የማይወድት የፖለቲካ ፍልስፍና ወይም ቋንቋ ምንድን አንድ ቋንቋ አንድ ባህል አንድ ሃይማኖት እሺ ከፖለቲካ ስድብ ደስ የሚለው ትምክህተኛ ጠባብ ወዘተ ስልጣን ከወጡበት ጊዜ ጀምሮ ላለፉት 13 ዓመታት በአማካይ ኢትዮጵያ ውስጥ ስንት ሰው ይገደላል? 4ም 5ም 10ም 50ም ጠቅላይ ሚኒስትር መለስ ሀገሪቷን በምን ሁኔታ ነው የምትመሯት? በግምት ጠቅላይ ሚኒስትር መለስ ከልብ አመሰግናለሁ። በበኩሌ በደስታ መቀበለው ነው።